እንዴት ናችሁ? ደህና ናችሁ? አዚ ይባላልው እንኳን ወደዚህ ስታይል ዩቲዩብ ቻናል በሰላም መጣችሁ እያልኩኝ እንግዲህ ዛሬ ፊቴን ማስክ ተቀብቻለሁ። ምንድነው የተቀባሁት? ያው ቀላል ስለሆነ ተቀብቼ የመጣሁት ይሄ ቡናና ማር አንድ ላይ ቀላቅዬ ነው ፊቴን የተቀባሁት ማለት ነው። ይሄንን መቀባት የምትፈልጉ ከሆነ የራሳችሁ ቀን የሆነ ቀን የረፍታችሁ ቀን ራሳችሁ የምትጠብቁበት ቀን እንደዚህ አድርጋችሁ መጠቀም ትችላላችሁ። ቡና በጣም ቆንጆ ነው። ማርም ደግሞ ቆዳችን ልስልስ እንዲል ያደርግልናል። እሱን የተቀባሁት እላችኋለሁ። እና ይሄ እንደዚህ እንትን ያለው ንስካፌ ትንሽ አድርጌበታለሁ። እሱ ነው ምክንያቱም ትንሽ እንደዚህ አድርጌ ለማሸት እንትን ቋቋጎል ያለ ነገር ስላለው ለዛ ቢሆን እኔ ያረኩት ለራሴ ስለፈለኩ ነው። እናንተ ግን ቡናና ማር ብቻ አድርጋችሁ መጠቀም ትችላላችሁ ማለት ነው። ከተቀባሁት 5 ደቂቃ ነው። 5 ደቂቃ ቆይቼ እታጠባለሁ ማለት ነው። ገና ነው ግን እኔ መጣው ዛሬ ፀጉሬ ደግሞ እንደዚህ ተንጨባረረው የመጣሁት የራሴን ሌላ የፀጉሬን ትሪትመንት ላሳያችሁ ነው። ዛሬ መስራት የፈለኩት ትሪትመንት በእንቁላልና በሙዝ ነው። የፀጉርማሰክ ማለት ነው። ሙዝ እንደዚህ ከበሰለ በኋላ ለምን እንጥሏል? ምክንያቱም ውስጡ ደህና ነው፣ ለመብላት አይሆንም። ለፀጉራችን ግን መጠቀም እንችላለን፣ ምንም አይሆንም። አቮካዶ ሙዝም ፍራፍሬዎች ከበሰሉ በኋላ ባንድ ጥላቸው እንደዚህ አድርገን መጠቀም እንችላለን ማለት ነው። ከፈለገን ፍሪጅ ውስጥ አስቀምጠን ቆይተን በሌላኛው ጊዜ አውጥተን ፈጭተን መጠቀም እንችላለን ማለት ነው። ውድ ሆኖ ሳይሆን ከተገዙ በኋላ ካሉ ደግሞ ከሚጣሉ ደግሞ ፀጉራችን የምንጠቀምበት ለፀጉራችን ይጠቅመናል ማለት ነው። ፀጉራችን በጣም ስስና አቅም የሌለው እንደነገርኳችሁ ባለፈው ሎ ፕሮሲቲ ያለውና እንደዚህ አይነት ፀጉር ካላችሁ እንደኔ አይነት እንቁላል በጣም አሪፍ ነው። እንቁላል ያው ለፊትም አሪፍ ነው፣ ለፀጉር ደግሞ በጣም አሪፍ ነው። ሙዝም እንደዛው እና ወደዛው እንሂድ። ወደ እንስራ ማስካችንን ሁለቱን ብቻ በማቀላቀል ነው የምሰራው። ከዛ ደግሞ ፀጉራችንን እንቀባለን ማለት ነው። ስለመጣችሁ አመሰግናለሁ። ቪዲዮን ስለምታዩልኝ ሁሌም ስለምታበረታቱኝ ሁላችሁንም ከልብ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንድታበረታቱኝ ጠይቃችኋለሁ። ወደ ማስክ አሰራሩ እንሂድ። Deep in the shadows, I know it's hard to put one foot in front of the other. So far as the echo, where do we start? You can learn to discover a million stars. Here in the shadows, I know you're scared. Take my hand together, we'll make a stand. We've got to fight to find a way. Dare to fall to find. እዚች ጋር ለሽታው ነው አፕል ፊንገር ሳይድ ለሽታው ከፈለገን ትንሽዬ all your fears and pride stand up beside. ከባቴ በፊት ፀጉሬን እንዲላሲዝና ፊቴ ልታጠብ ማለት ነው። አያችሁት እንዴት ቆንጆ እናደርጋለን ፊቴ። ቡናውና ማሩ ስልስ ነው ያደርጋልኝ። ሞክሩት እናንተ ቤታችሁ ስትሆኑ እንደዚህ የራሳችሁን ጊዜ የምትሰጡበት ቀናችሁ መርጣችሁ ተቀቡት። እስማም ጽድት ነው ያደርጋልኝ። የሳምንቱን ቆሻሻ እንዳለ ነው ጥልኝ እዚህ ጋር ገማሽ የተቀባሁት ግን ቆንጆ ነው፣ ጥርት ነው ያደርገኝ። አሁን ወደ ፀጉርማሰክ እንሄዳለን። እኔ ብዙን ጊዜ እንግዲህ የምቀባው በእጄ ነው። ማበጠር አልወድም ፀጉሬን እንደዚህ በደረቁ ማለት ነው። ታጥቤ በኮንዲሽነር እዛው እንትን ውስጥ ውሃ ውስጥ ያለው መበጠር ወይ በትሪትመንቱ ላይ ስለምቀባ
ሊቪንግ ኮንዲሽነር በሱ እዛው ላይ ማበጠር ሞዶ እንዴት በደረቁ ባናበጥረው ጥሩ ነው ማለት ነው። ማመም ሳይሆን አያመንም ግን ፀጉራችን እንዳይወጣ ማለት ነው። ምክንያቱም እንደዚህ ደርቆ ከሆነ እንዳይወጣብን ማለት ነው። አምጥቻለሁ የሰራሁትን ውህድ ትንሽዬ ቀጠን ያለ ነው የሙዝና የእንቁላል ማስክ ማለት ነው። እና ትንሽ ሊወርድ ይችላል። ላስቲክ አድርገን እፍን አድርገን መቀመጥ እንችላለን። ብሩሽ ካላችሁ በብሩሽ ተቀቡ። እኔ ግን በዚህ ነው የምቀባው። ተቀብቼ መጥቻ አሳያችኋለሁ ማለት ነው። ቻልሽ እንደዚህ ያለ ከጫፉ ጀምሮ ማለት ነው። እናንተ እንዲያወርድብን ከፍ ብናደርገው ስለሚንጠባጠብ ከፈለጋችሁ ማር ማድረግ ትችላላችሁ። ትንሽ ማር ከሌለ ችግር የለም። ከፍ እናድርገው። ትንሽ እንትን አለ ክብደትም አለው ደግሞ ወርታችን ይንጠባጠባል ማለት ነው። እንቁላሉ ስላለው በራሱ የሚደርቀው ሲያደርገውና ሲደርቀው ከግማሽ ሰዓት በኋላ ይዘን ጥብ እንላለን ማለት ነው። አብራችሁን ሁኑ። ስለተከታተላችሁ በድጋሚ አመሰግናለሁ። አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። በሚቀጥለው ቪዲዮ ስለቅ እንዲደርሳችሁ የደውሏን ምልክት መጫናችሁ እንዳትረሱ። ጠብቁኝ። አያችሁት ጓደኞቼ እንዴት እንደታጥቤው እንዴት እንደሆነልኝ በጣም የሚያንጸባርቀው ሻይኒን የሆነው በዛ ላይ በጣም ልስልስ ነው ያደረገው። እንግዲህ የሙዝና የእንቁላል ማስኬ የዛሬው ይሄን ይመስላል። እመኑኝ
ትጠቀማላችሁ ተጠቀሙትና ትጠቀሙበታላችሁ ገና ቅባትና ማልተቀባውት ይታያችሁ ከሆነ እንዴት ሶፍት እንዳረጋው እንዴት ይወለች እንዴት እንደሚያንጸባርቅ ራሱ በጣም ነው የምትወዱት የእውነቴን ነው የምላችሁ እዩት አያችሁት ከጫፉ ጀምሮ ያለ የተቀባውት ሉክ እዚህ ብርሃን ስላለ ነው ወደዚህ የመጣሁት አያችሁት ቢያንስ በሳምንት አንዴ ብትጠቀሙት በጣም አሪፍ ነው የሚሆንላችሁ ፀጉራችሁ ሁሉ ጊዜም ደግሞ እንቁላልና ሙዝ አይጠፋም ከቤታችን ስለዚህ ምንም ጊዜም አይወስድም በ30 ደቂቃ የሆነ ነገር እስከምንሰራ ቁርሳችን እስከምንበላ ምናምን ተቀጥተን መታጠብ ይችላል የእንቁላሉ ምንም ሽታ የለውም በምን አጠፋት እንደነገርኳችሁ አፕል ፊንገር ሳይድ በሱ ጠባርጌ ዋሞልቼ ለቀልኩት ማለት ነው እሱ ባለ ጊዜ ሽታውን ድራሽ ነው ያጠፋላችሁ አንዳንዴ ሻምፖም ኮንዲሽነርም ተጠቅመን እንትን ይላል ያው ይቆያል ማለት ነው ዛሬ ትሪትመንት አላረኩበትም ሊቪንግ ኮንዲሽነር አላረኩበትም በሻምፖ ብቻ ታጥቤ ነው እና ይሄን ይመስላል እላችኋለሁ ሞክሩት ትወድታላችሁ ባይ